ከወጣ ብሎ ማለት ነው። እና እግዚአብሔር ይመስገን ስሜ አስተይዋን ቢባላለሁ አዝ ሆስፒታል አንድ አመት ነው የተቀመጥኩኝ። አመት ሳምንቱን ከዚህ አቤቴው 3 ሳምንቱን ሆስፒታል ነው በቃ ያቃጥላታ የሰውነቷ ይቆስላል። ሲቆስል ደግሞ በቃ በፌስታል ውሃ እንደተከተተ ነው ዝም ብሎ በየስፍራው አዝ ነው የሚንጠለጠል። ሳፈርጠው ውሃ ነው ፍጹም ውሃ ነው በቃ ከኋላ ወጥ የለውም። እና በቃ ዶክተር ይፋስ ነግረኝም አለች እና በቃ እኔ ከሆነ አዲስ አበባ ልክሽ ነው ምናምን ስትለኝ አለ እኔ አቅመቻለሁ ምናምን ስላት አዲያ እንዲ ወደሽዬ እንጂ ምናምን አለች እና ልትነግረኝ በቃ ተጨነቀች። እና በቃ አሁን እኮ አንቺም ተጎዳሽ አንደኛ ደግሞ የት ያሉት ልጆች አሉሽ አለችኝ። አልኳት ስንት አለች ሁለት አልኳትኝ። ከዛ ልጆች እኮ አሁን ወይ እዚህ ሳትሆኝ ወይ ከዛ እነዛ ሳትሆኝ ልጆች ተጎዱብሽ በጣም እና እንግዲህ በቃ ለአንድ ጊዜ ወደሽ እየዋለችኝ ለአንቺም ለአንድ ጊዜ ወደሽ እየዋለችኝ ከዛ ሀዱፉና ወዲያው ቀጠሮ አለኝ አየና ቀጠሮ አለኝ። እና በቃ እኔ አርብ የገባሁትኝ ከአዲስ አበባ ከባህር ዳር አርብ ነው 12 ሰዓት የገባሁኝ። ሰኞ ልትሞት እንደምን ክብር ለኢየሱስ ይሁን። እውነት ነው በጣም ለመናገር ያዳግት ነበረ። የዛ ጊዜ እኔ አስታውሳለሁ የአዲስ አበባው ቸርች መሀል ላይ ነበረ እያገለገልን የነበረውና ይቺ ልጅ በጣም ሰውነቷ ለመንካት ራሱ በጣም ያሳዝን ነበረ። እንዲህ በሽታውን ስንናገረው ምናልባት ስናይ ልናዝን እንችላለን። ነገር ግን በሽታው ግን በጣም ከባድ ነበረ እና አሁን እንደምታዩት እንደዚህ በጣም ጤነኛ ሆና ገላዋ ንጹህ ሆኖ እንደ ልጅ እንደፈለገች መጫወት ጀምራለች። ክብር ለኢየሱስ ይሁን። እስቲ ድንቅ ላደረገው ለድንቁ ኢየሱስ ሃሌሉያ። አይዞሽ እናቴ። ታመመችና በቃ ታመመች በጣም ወበር ጨመረባት። ራስ እኮ ብርተውን ገዝ ዳርግ ስትቀፋት ልክ እንደምጠርሳት ነው ይል የሚለበልበኝ እኔና እዛ በቃ ማረጨጠው ልትሞት ሆነና ሰዎች ምናምን እዛ እንግዲህ ያንቺን ሞትም ማለትም አልኩኝና ልብሴ ምናምን በፊት ተለከተትኩኝና ይዣት ልጠፋኔ ማለት ነው። እዛ ልትሞት ነው በቃ ሰዎች ሁሉ መጥተዋል እኮ ተቀምጣለች ተቀምጠዋና በቃ አላ አሁን እችኛዋን ጥየሰር ደግሞ ያችኛዋ ትልቋ ደግሞ ልትጎዳብኝ ይላልኩኝና እንደገና በቃ አንተ ጥዬ ወደ ሆስፒታል እየመጣሁኝ ወዲያው ከድንገተኛው ገባችና ወዲያው አልጋ ትዛለች ተባለ። እዛ ያን ድቃ ያዘችና ሰባት ቀን ያን መርፌ ወስዳ አልጋ አልቀቂተ እየሰወጣ እግዚአብሔር ይባርከው ጋሻ ለማየ ውስጥ ሰው እያገኘሁት አጋጣሚ ማለት ነው በር ላይ እኔ ውጭ ተብዬ ማለት ነው። እዛ እንዲሁ አልዳነች ምናምን አላት ያያታ የለም አልኩትኝ። አዲስ አበባ ተልኬ ምናምን በቃ አንድ ቀን ሳላርፍ ወድሞ አልጋ ይዤ ስሰቃይ ሰነበት ምናምን ስለው አይ ወይኔ አዲስ አበባን እድል ለመሄድ አግኝተሽ ይጸለይላ ኑሮሻል ነበር ይል ምናምን አለና በቃ ቀጠሮ እኮ አለኝ ምናምን አልኩትኝ። ቀጠሮ አለሽ አለኝ አለኝ ስለው በቃ እሰይ አለና በቃ ያን ቀጠሮ ደረሰና ሄዱ። እዣት ሄዱና አምማት ደግሞ ወዲው ደግሞ የባሰ ደግሞ አምማትና አልጋ ልትዝ ምናምን አልጋ ትዛልሽ ተባልኩ። ብቻዬን ነኝ እሷና እኔ ብቻ ነን ያርነ። ከዛ ያን አልጋ ትዛልሽ ሲባል በቃ እኔ ብሩም አልታወሰኝም ምንም አልታወሰኝም። ብቻ እሷን እዛ አልጋ አሰኘችም ውጭ መድኃኒት እንደምገዛ ማን መድኃኒት እንደሚገዛልኝ በቃ ያታወሰኝና በቃ የታወይ ምንነባት ፍጥር ይኖሩ አልኩኝ። ምን እንዲ ቆሜ ስብቀር ኑሮ ባለ ይኖሩ ምናምን አልኩኝና ሳለቅስ ዶክተሮች ክብብ አደረጉኝና በቃ ሞነሽ ነው ምናምን ስሉኝ በቃ እንደዚህ ሆኖ ምናምን ስላቸው ካርድ ምትዘዋኝ ከክፍለ ሀገር ነው እኮ የመጣች ምናምን አለችውና በቃ አልጋ ምናምን የለም ምንም የለም ተባለ። ኋላ ዋናዋ ስሻለው አለችና መዳ አልጋ መያዝ አለባት አለችና በቃ ሌላው ሳያገኝ ያደረው ሳያገኝ እኔ አልጋ ያዙትና በቃ ዘው ተጠቀመች። 9 ቀን ማለት ነው ተጠቀመች። ያንን ጨረስንና ጥፎ ሰጠኝ አንሱ ቸርቶችን ማለት ነው። ኋላ የሆነ በጌታ የሆነ ደግሞ ልታሙበት ተዛገኘሁኝ። ማን ያሳየኛል ስለው እግዚአብሔር እኮ ያዘጋጅልሻን አለኝ። እግዚአብሔር ያዘጋጅልሻን ከዘው አለኝ። በቃ እዛ አገኘሁኝ እሱ በቃ ወደ ቸርቹ እንደሄድ አደረገኝ። አሳፈው ራሱ በቃ ያልጋ ሁላ ሰጠው። ያ ወረፋ ስለሆነ አታገኝ ምናምን አለ ያልጋ ሰጠኝ ምናምን
ተሳክቶላት መርችላለች እና እንደውም የገባችው ማክሰኞ ለት ነው
ሌላኛው አህቴ ደግሞ እንደዚሁ የትምርት ድል ተፈልግ ነበርና ያው ለብዙ ጊዜ ታስተምር ነበር ግን እድሉን አጣ ነበር። ነገር ግን በሚገርም ሁኔታ እግዚአብሔር ደግሞ በዚህ መስከረም ላይ ባንድ ላይ ነው እንደውም ሁለቱም የሆነ ማለት ይችላል እና እሷም ደግሞ የትምርት ድል አግንታ ወደ አዲስ አበባ ሄዳለች እና ጌታ ይተባረከ ይሁን። ማጠቃላይ ጌታ ወደ ቤት ሲገባ ዋናው ነገር ሰላምን ያመጣልና በቤተሰባችንም ያለው ሰላም ፍቅር ደስታ በጣም ደስ የሚል ነው። ይሄ ደግሞ በገንዘብ ሊከፈል ወይም በገንዘብ ሊገኝ የማይችል ስለሆነ ስለዚህ ነገር ጌታን አመሰግናለሁ። ሃሌሉያ ኢየሱስ ጌታ ነው። እንኳን እግዚአብሔር ረዳሽ ተባረከ።